ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው የጤፍና የገብስን እንጀራ ነው። የጤፍና የገብስን እንጀራ ለመስራት ምን ያስፈልጋል? መጀመሪያ ደግሞ ምንድነው የምናደርገው የሚለውን አብረን እናያለን ማለት ነው። የሚያስፈልገን ነገር ቀዝቃዛ ውሃ ያስፈልገናል። እርሾ የዳቦ ያስፈልገናል። የጤፍ እርሾ ያስፈልገናል። የጤፍ ስል የሌላ እርሾ ይሆናል። እርሾ ነው ለማውቂያ ይሆናል። ግን የጤፍ ቢሆን ቆንጆ ነው ማለት ነው ከተገኘ። ይሄኛው ደግሞ የነጭ ጤፍ ዱቄት ነው እና ይሄ ለዱቄቱ መለኪያ ይሄኛው፣ ይሄ ደግሞ ለማሻ ይሆነናል ማለት ነው። ስለዚህ ማሸት ከመጀመሪያ በፊት ስለዚህኛው እርሾ መናገር ፈልጋለሁ። እርሾ ያለን እኛ ስለ እንጀራ አገጋገር የምናውቅ ኢትዮጵያውያንም ሆነች ሌላው ይሄ እርሾ ይበቃናል ለእንጀራችን ማውቂያ ማለት ነው። ግን ምንም ስለ እንጀራ ማውቁና ለመጀመሪያ ጊዜ እንጀራ መጋገር ለሚፈልጉ ሰዎች እንደመነሻ እርሾ እንዲጠቀሙ ይሄንንም ጨምሬ ላሳያቸው ፈልጌ ነው ሁለቱንም ያቀረብኩት ማለት ነው። ስለዚህ ስራችንን እንጀምራለን። ስለ እርሾ ካወቅን በኋላ ምንድነው የምናደርገው? እጄን ታጥቤ ነው የተዘጋጀሁት። መጀመሪያ ውሃ እጨምራለሁ ማለት ነው። ከዛ በኋላ ይሄንን እርሾ በትንሹ እንዲቻርጌ ነው፣ በዚች ነው እንዳይበዛ ዳቦ እንዳይል ያቦካዋል። አይቻለሁኝ እኔ ይችን ይሄው ይችን እጨምራለሁ። ለምን ዳቦ እንዳይል ማለት ነው። ከዛ ይሄንን የጤፍ እርሾ እጨምራለሁ። መጀመሪያ ውሃ ዝም ብዬ ነው የጨመርኩት። ይሄም ራሱ ሊበጠብጠው ይችላል፣ ምንም ችግር የለበትም ማለት ነው። እና ይሄ በዚህ በጠለለው ብቻ ማብከት እንችላለን ከፈለግን። ካልሆነም ይሄንን ሊጡን ከስር ያለውን በጥብጠን መጠቀም እንችላለን ማለት ነው። እንደዚህ ካረግን በኋላ መመጠን አለብን ዱቄቱን ማለት ነው። እኔ አሁን የምፈልገው ማውካት የምፈልገው በዚህ 2 የጤፍ ዱቄት ነው ማለት ነው። እዚህ ሰፍራዋለሁ። አንድ 2 እንግዲህ ይሄ የኔ አሰፋፈር ነው፣ የኔ ፍላጎት ነው። ይሄን እንጀራ መስራት የሚፈልግ ሰው ወይ ማንኛውንም መጋገር የሚፈልግ ሰው እንደ ቤተሰቡና እንደ ራሱ ፍላጎት ነው ብዛት የሚወስነው። እኔ ግን ለአሁኑ ይሄ ይበቃኛል ማለት ነው። አቡካለሁ። እና እንዲህ አድርጌ በደንብ አሸዋለሁ። እንገናኛለን። ይሄው 3 ደቂቃ አብኩቻለሁ። ማሸት ይወዳል፣ እንጀራውም ያምራል። ስለዚህ አሁን ይበቃዋል ማለት ነው። እዚህ ጋር ማውኪያ አዘጋጅቻለሁ። ይሄንን ምንም ውሃ አልጨመርኩበትም። የቅድሙ ውሃ ነው ይሄ፣ አላስጨመረኝ። ከዚህ ቅጥንጥን ካለ ወደዚህ ለመገልበጥም ያስቸግረኛል።
እንደዚህ እናረግና እንደዚህ አድርጌ ነው የማወካው። ባለፈው ጥቅል ያወካው ጊዜ ጥቁሩን ጤፍ ጥቅል ነው ያወካሁት። አሁን ደግሞ ጥቅል አይደለም እንዲጠላ አድርጌ ነው የማወካው። አቦካኩ እንግዲህ ይለያል ማለት ነው። ያ ጥቅሉም ከገብስ ጋር አይጋገርም ማለት አይደለም። በዛ መልኩ ጥቅሉንም አብኩቶ እዚህ እንደማረገው ገብሱን ጨምሮ መጋገር ይቻላል። በሁለት ያቦካክ ዘዴ ላሳያችሁ ብዬ ነው እንጂ ይቻላል። ስለዚህ ውሃ እንደተፈለገ ነው በደንብ እንዲጠል እንድናረግና እሺ ይሄ ውሃውን ጨምሬ ጨርሻለሁ። የውሃው መጠን ምንም ችግር የለውም። ኩፍ ሲል ወደዚህ መጥቶ እንዳይፈስ እንጂ ቢበዛም ከሚያንስ ይልቅ በዛ ብሎ እንደ ሊጡ ብዛት ማለት ነው ቢሆን መልካም ነው የሚሆነው። ይሄኛው እስከዚህ ነው ያደረኩትና ምንም ወሰን የለውም ውሃው ማለት ነው። እንደ ሊጡ ብዛት ከፍ አድርጋችሁ መጨመር ማለት ነው እንዲጠል እና እንደዚህ ካወካን በኋላ ለ3 ቀን ይቀመጣል። በሶስተኛው ቀን እናጠላለን። እንደገና ይሄንን አጥለን አፍሰን ሌላ ውሃ ጨምረን በአምስተኛው ቀን እንደገና አጥለለን አብሲት እንጥላለን። በስድስተኛው ቀን እንጋግረዋለን ማለት ነው። እና እናንተ ከፈለጋችሁ በአራተኛው ቀን ማጥለት ትችላላችሁ። ያ ማለት እንደገና ለመግለጽ በሶስተኛው ቀን ይጠለላል። ውሃ ትጨምሩና እንደገና በአራተኛው ታጠላላችሁ። እንደገና በአምስተኛው ታጠላላችሁ ማለት ነው። ስለዚህ እኔ ግን በሶስተኛው ከናንተ ጋር አብሬ አጥልዬ በአምስተኛው ቀን አብሲጥዬ በስድስተኛው እጋግረዋለሁ ማለት ነው። ይሄንን እስከ ዛሬ 3 ቀን ወይም እስከ ነገ ወዲያ እንዲክድን አድርጌ በደንብ ይቀመጥ። ንፋስ ምናምን መግባት የለበትም። በንጹህ ዕቃ በንጹህ ክዳን ባለው ማውኪያ ክድን አድርገን እናስቀምጣለን። ከነገ ወዲያ እንገናኝ እና ጨርሰናል የዛሬውን። ደህና ሁኑልኝ። እሺ እንግዲህ ሊጥን ስናወካ እንደተለመደው መጀመሪያ በደንብ መታጠብ አለብን። እጃችን ንጹህ መሆን አለበት ማለት ነው። ከትናንት ወዲያ ገብስና የጤፍ ዱቄትን አንድ ላይ እንጀራ ለመጋገር ለመዘጋጀት አውክቼ ነበር። መጀመሪያ ጤፉ ነው የሚቦካው፣ ያው ባለፈው ሳቦካ እንዳያችሁት ማለት ነው። ከዛ በኋላ በቀጭኑ አቦካና ውሃ ጨምሬ እንዲጠላ አደርገዋለሁ። ዛሬ 3ኛ ቀኑ ስለሆነ ቦክቷል፣ ጠሏል እና ሲቦካና ሲጠል ይሄን ነው የሚመስለው። ይሄን ይመስላል ያላችሁ። አሁን ይሄንን ዙሪያውን እንደዚህ በእጄ ወደሚጠለው ክፍል አድርገዋለሁ። ብትፈልጉ ካጠለላችሁም በኋላ ማድረግ ትችላላችሁ፣ ችግር የለውም። እንዲህ አረግና ቀስ ብዬ አጠለዋለሁ ማለት ነው። የጥላው ውሃ መጠን እንደፈለጋችሁ ነው። ኩፍ ብሎ እንዳይፈስ እንጂ ሌላ ችግር የለውም። ትንሹም ብዙ ይሁን የሚል ነገር የለም ማለት ነው። አሁን ይሄንን ከዚህ ግድግዳው ምንም የለውም፣ አጽድቼዋለሁ። ውሃ ጨምርበታለሁ፣ ቀዝቃዛ ውሃ እጨምራለሁ ማለት ነው። እቺን ለቅለቅ አረግና ትርክርክ እንዳይልብን እንደዚህ አድርጌ ሊጥ ማውኪያችን ላይ ከውጭም ሆነ ከውስጥ መታየት የለበትም እና
ይበቃዋል። እንደዚህ ካደረግን በኋላ ከድነን ነው የምናስቀምጠው። ከጥቅሉ የዚህ በውሃ እያጠለል የምናቦካው አገራችንም ሆነ እዚህ እንዳይሆመጥጥ ወይም ብዙ እንዳይቦካ ይረዳዋል የሚል አባባል አለ። ለምሳሌ 5 ቀን ነው የምናቦካው፣ 6 ቀን 7 ቀን ድረስ መጋገር ባይመቻችሁ ጥላውን በየማግስቱ እያፈሰስን ወይም እያፈሰሳችሁ ውሃ እየቀየራችሁ ሊጡን ማቆየት ይቻላል። ልክ ፍሪጅ ከቶ ማቆየት እንደምንችለው እዚህ ማለት ነው። እና እኔ ፍሪጅ አብሲት ከጣልኩ በኋላ ከ1 ተኩል እስከ 2 ሰዓት አንዳንድ ጊዜ አረጋለሁ እንጂ ከዛ ውጭ ግን በዚህ በውሃው 6 ቀን 7 ቀን 8 ቀን እያጠለልኩ አቆይቼ አላውቅም። ግን የሚያመጣው ነገር የለም ብዬ ገምታለሁ። ስለዚህ ለዛ 5 ቀን ጥቅሉ ይወካል ይወመጥጣል የሚል አመለካከት ላላችሁ ተመልካቾቼ ይሄ በውሃ የማጥለሉ ጉዳይ መልስ ሊሆን ይችላል። አሁንም መድገም የምፈልገው ምንድነው እዚህ እኔ ያለሁበት ቦታ አሜሪካ 5 ቀንም ቦካ 6 ቀንም ቦካ ብዙ የመምጠጥ ችግር የለበትም። ከላይ ስናየው ብቻ ነው በጣም ይቦካ የሚመስለን እንጂ አሁንም ድጋሚ ሊጡን ሁሉ አሽትታችሁ እንጀራውን አጣጥማችሁ ማየት ይቻላል። ብዙም የመጠጥ ነገር የለውም ማለት ነው። እና አሁን በዚህ መልኩ ክድና አድርገን ዛሬ 3 ቀኑ ነው፣ ነገ 4 ቀኑ ነው፣ በ5ኛ ቀኑ አብሲት እንጥላለን ማለት ነው። እና እናንተ ዛሬ በ3ኛ ቀኑ ያጠለልኩትን እንደገና ነገ ማጥለል ትችላላችሁ። ነገ ማጥለል ይቻላል። ከዛ ከነገ ወዲያ 5ኛ ቀን ነው ውሃ ትጨምሩበታላችሁ። እንደዚህ በ5ኛው ቀን እንደገና ማጥለለን አብሲታችን እንጥላለን ማለት ነው። እኔ ግን ነገ አላጠለውም። ከነገ ወዲያ በ5ኛው ቀን አጥልዬ አብሲታችንን አብረን ጥለን አሳያችኋለሁ። በ6ኛው ቀን እንጀራችንን እንጋግራለን ማለት ነው። ይሄንን አሁን ክድና አድርጌ በደንብ ሸፍኜ አስቀምጣለሁ ማለት ነው። አሁን እና ዛሬውን ጨርሻለሁ። እሺ ይሄውና ባለፈው በተቦካ በ3ኛ ቀኑ አጥልዬ ውሃ ጨምሬ ያስቀመጥኩት ሊጥ ይሄ ነው። ዛሬ 5ኛ ቀኑ ነው ማለት ነው ከተቦካ። ስለዚህ አብሲት የምንጥልበት ቀን ነው። አብሲት ለመጣል ምን ማድረግ እንዳለብን ይሁን ማለት ነው። ስሰራ ታውኛላችሁ ማለት ነው። እና ይሄውና ሊጡ ይሄን መስሏል። በ3ኛ ቀኑ የጨመርኩት ውሃ ወቅቱ ይሄ መስሏል። እኔ ለእናንተ በ2ኛ ቀኑ ማጥለል ትችላላችሁ ብያለሁ ትናንትና ማለት ነው። እኔ ግን ዛሬ ነው ማጠለው። ስለዚህ አጥልዬ አፈሰዋለሁ። በ3ኛ ቀኑ ሳላጠል በፊት ይሄኛውን የዚህን ዙሪያ እዚህ ግድግዳ ያለውን ዙሪያ ሳላጠል በፊት ጠርጌው ነበር። ዛሬ ደግሞ ይሄን ግድግዳውን በእጄ ሳልጠርግ ነው ያጠለልኩት። ምክንያቱም በሁለቱም ማድረግ ይቻላል፣ ምንም ችግር የለውም። እና ይሄንን ይኸውና እንዴ ጥርግ አደረግና እቤት ውስጥ አልጨምረውም ማለት ነው። ደስ አይልም እንደው እንጂ ቢጨመርም ያው ምንም የሚያመጣው ችግር የለም። እህሉ ነው እና አሁን በቀዝቃዛ ውሃ አቀጥነዋለሁ። ለምን አብሲት ስጥል ከወፈረ አይመቸኝም፣ ሊጓጉልም ይችላል ማለት ነው። እና አቅጥኜ አብሲት ለመጣል አዘጋጀዋለሁ ማለት ነው። በጣም ነጭ ነው።
በጠለለ ቁጥር ደግሞ እየነጣ ነው የሚሄደው። እንግዲህ ሀገራችን እንደዛ ነው የሚባለው። እዚህ እንኳን ሲያመርቱም እህሉ ንጹህ ነው። እዛ ምናልባት አውድማው ምናምኑ ላይ ቆሻሻ ይኖረዋል የሚልም ግምት ስላለ ሲጠል በበለጠ ከውሃው ጋር ይሄዳል ቆሻሻው የሚል አለ። እንደገና ጤፍም እኮ ይታጠባል ሀገራችን የሚያጥቡ አሉ። ቆሻሻ ከሆነ አውድማው የተወቃበት ማለት ነው። በማሽን የተወቃ ከሆነ ችግር የለውም ንጹህ ነው። እና ይኸውላችሁ በጣም ነጭ ነው። ይበቃዋል። በቃ አሁን ሊጡን አዘጋጅቼዋለሁ ማለት ነው። ግን ያጣራትና የቆየበትን እናርቄ አሁን አብሲቴን እጥላለሁ ማለት ነው። አብሲት ለመጣል ምን ያስፈልጋል? ውሃና ብረት ድስት ያስፈልጋል። እሳት መቼም ዞሮ ዞሮ ሲበስልም እሳቱ ይጥቃል እና ሙቅ ውሃው ይሻላል እንዲያፈጥን። እዚህ ላይ ባለፈው የሰራሁት የእንጀራ ቪዲዮ ላይ በጥቅል ያቦካዋል። የጥቁሩ ጤፍ ወይም የብራውኑ ጤፍ በጥቅል የተወካ ጤፍ ብቻ የጋገርኩት ላይ ወይም ጋግሬ ያሳያችሁ ቪዲዮ ላይ አብሲት ከሚበዛ ቢያንስ ጥሩ ነው ብያቸዋለሁ። የመጀመሪያ ልጅ ምክንያቱም መጀመሪያ የጤፉን ባህሪ ማወቅ ያስፈልጋል። አብሲት የሚችልና የማይችል ጤፍ አለ። የሚችልና የማይችል ጤፍ አለ። ስለዚህ በወቅቱ ለመጀመሪያ ያቦካነው ጤፍ አብሲት የማይችል ሆኖ ባህሪውን ሳናቅ ብዙ አብሲት የምንጨምርበት ከሆነ እንጀራው ይሞቀሙቅና ሊበላሽብን ይችላል። እንኳን አይን ሊያወጣ ቀርቶ ከምጣዱ አልወጣ ይለናል። ስለዚህ ማንኛውንም ጤፍ መጀመሪያ በትንሽ አብሲት ነው የምንሞክረው። የአብሲት ጥቅም ምንድነው? ቢበዛ ቢያንስ ካነሰ እንጀራው ይደርቃል፣ ከበዛ ይሞቀሙቃል ነው ምንም በእኛ አማርኛ ማለት ነው። ወይም ከምጣዱ ያወጣልን እንደ ሙቅ ይሆነና፣ ስለዚህ አብሲቱ መስተካከል አለበት። ካነሰ እንዳይደርቅ ከበዛ እንዳይሞቀሙቅ አድርገን ነው አብሲት መጣል ያለብን። ያንን እንዴት ነው የምናውቀው? መጀመሪያ በትንሽ አብሲት ሞክረን ምናልባት እንኳን ከጤፉ አቅም በላይ አብሲት ብንጨምር ሲሞቀሙቅና ከምጣዱ አልወጣም ሲል አብሲት የመብዛቱ ምልክት ስለሆነ እንደዛ እንዳይሆን በማየት ነው የምንረዳው። የጤፉን ባህሪ በማየት ነው የምንረዳው። ሌላው ደግሞ አብሲት በምንጥልበት ጊዜ የጓጎለ ያስቸግረናል። ስለዚህ ትንሽ መፍትሄ ብዬ ያገኘሁት አብሲቱ ቀጥኖ ብንሰራው ነው መልካም የሚሆነው። እንደ ገንፎ ዶክ ዶክ ከሚል ቀጭን ልክ እንደ ቀጭን አጥሚት እንደዛ አድርገን ብናደርገው ነው ጥሩ የሚሆነው። እንደዛ እንዲሆን ደግሞ የምንጥልበት ውሃ እንደዚህ ብዙ መሆን አለበት። አሁን ይሄንን ውሃ አዘጋጅቻለሁ። ሊፈላ እስከሚከጅለው ድረስ እጄ አሞቀዋለሁ ወይም አፈላዋለሁ ማለት ነው። ስለዚህ እሳቱን ከፍተኛ ላይ አድርጌ ቶሎ እንዲደርስልኝ ሲፈላ እንገናኛለን። እሺ አሁን ሊፈላ ደርሷል። ማማሰያ አዘጋጅቻለሁ ማለት ነው። ሊጡ እቆነጥራለሁ። ያው እንደ ሊጤ ነው፣ በግምት ነው የምቆነጥረው። እንግዲህ ቅድም እንደነገርኳቸው አብሲቱ ከሚያንስ ለሊጡ አብሲቱ ከሚያንስ አብሲቱን ብንቀንሰው ይሻላል። ቀንሰንም እኮ አብሲት ፍሪጅ ብናስቀምጥ ለሚቀጥለው ጊዜም ሊሆነን ይችላል። ትንሽም ከሆነ ምንም አደርግ ይደፋ እና ቶሎ ቶሎ እናማስለዋለን ማለት ነው። ትንሹ ሊጥ ነው ያው እንደምታውቁት ይለደልዳል፣ ወፍራም ነው የሚሆነው ወይም ደግሞ ውሃ ያነሳል ማለት ነው። ይኸው ፈልቷል። አንድ 2 ሰከንድ አቆይና አወጣዋለሁ።
እሳቴን አጠፍቼ እዚህ ቁጭ አደርግና ቶሎ እንዳይጓጉል ቀዝቃዛ ውሃ ጨምራለሁ። አያችሁ አብሲቴ ብዙ ነው። እዚህ ካረኩ በኋላ እንዲቀዘቅዝልኝ በሌላ እቃ ነው የማደርገው። ይሄን አዘጋጅቻለሁ። ጨምርና እንደዚህ አድርጌ ከቸኮልኩኝ ፍሪጅ ውስጥ አስቀምጠዋለሁ። ከቸኮላችሁ ማለት ነው ፍሪጅ ውስጥ ቶሎ እንዲቀዘቅዝ ማድረግ ይቻላል። ከዛ ውጭ ግን በፈለጋችሁበት ቦታ ማስቀመጥ ትችላላችሁ ማለት ነው እንዲቀዘቅዝ። ከዛ ይሄንን ሊጣችሁን ትክክል ተደርጎ እዚህ ይጠብቃል ማለት ነው። እስከሚቀዘቅዝ እንቆያለን። እንገናኛለን ሲቀዘቅዝ። እሺ ተመልካቾቼ አሁን እንግዲህ አብሲቴ ቀዝቅዟል። ትንሽ ለብ የሚል ነገር አለው። በጣም ነው የቀዘቀዘው። እንደ በረዶ ይቀዘቅዛል ማለት አይደለም። አብሲቱ ትንሽ ለብ በቃ ህፃናትን ስናጥብ እንደምንፈልገው የሙቀት አይነት የዛ አይነት ለብ ብሏል። ሳይው ይበቃዋል ማለት ነው። እናቀጥናለን። እንግዲህ እዚህ ጋር 3 ነገሮች ተዘጋጅተዋል። ይሄ አብሲቱ ነው። ይሄውና ይሄ የገብስ ዱቄት ነው። የገብስ ዱቄት ነው። ይሄኛው የነጭ ጤፍ ዱቄት ነው። መጠኑ ስንት ነው? በዚሁ ዕቃ 2 ለክቼ ነው የተቦካው ጤፉ ማለት ነው። የጤፉ ዱቄት በዚህ ዕቃ 2 ነው። ስለዚህ ለሁለቱ 1 እጅ ገብስ ዱቄት ነው የምጨምረው እኔ። ከዛም በላይ ጨምረን በልተናል። ጤፍ ትንሽ እያደረገ ጤፍ በደንብ በማይገኝበት ሰዓት ግን ብዙ እንጀራው ጥሩ አይደለም የሚሆነው እና በዚህ መልኩስ ሞክረው ነው ቆንጆ እንጀራ ይመጣልኝ እኔ። ያ ማለት ምንድነው? 2 እጅ ጤፍ ቀይም ይሁን ጥቁር ጤፍ ዱቄት፣ 1 እጅ ገብስ እንደዛ አድርገን ከአብሲት ጋር ቀላቅለን ስንጋግረውና አቦካኩን አሁን እንዳሳየኋችሁ በፊት እንዳስተማርኳችሁ አድርጎ ሲቦካ የተሻለ እንጀራ እንበላለን ማለት ነው። ከድሮ የተሻለ ደግሞ ከተፈለገም ወደፊት እንደ ስንሞክር የተሻለ ልናገኝ እንችላለን። እኔ ብቻ አይደለም ሞክረው እናንተ ሞክሩ፣ አብረን የምንሰራው ብያችኋለሁ። እናንተ ደግሞ ከኔ በመነሳት ከኔም ልትበልጡ የምትኖሩ ስለምትችሉ ያንን ማስተካከል ትችላላችሁ ማለት ነው። እና አሁን አብሲቱን እንጨምራለን፣ ዱቄቱን እናደርጋለን ማለት ነው። እና ይሄን አሁን አልፈልገው ይታጠባል ማለት ነው። ስለዚህ ይሄንን ዱቄት እዚህ ጋር እጨምራለሁ። እንደገና አብሲቱን እጨምራለሁ። ምናልባት ለዚህ ዱቄት አብሲቱ ይበዛል ብዬ የምል ከሆነ እቀንሳለሁ። አብሲቱን አይበዛበትም፣ ይወዳል ማለት ነው። ለማንኛውም እስቲ ለማየትም ለማስተማርም ልቀንስ። ለምንድን ነው እንጀራውን ስጋግረው እንጀራው ደረቅ ብሎ መስሎ ከታየኝ ይሄንን አብሲት ጨምርና እዛ ሊጥ ውስጥ ትንሽ አቆይቼ ጋግራለሁ ማለት ነው። ለዛ እንዲጠቅመኝ ይችን አብሲት ትንሽ አስቀምጣለሁ። ካልሆነም እንጀራው ጥሩ ከሆነ ተዋዋለሁ ማለት ነው። እሺ አሁን እዚህ ላይ ደግሞ አብሽ ብንጨምር ለመድረቅ ይከላከላል። የአብሽ ዱቄት ትንሽ ተብተብ ብሎ ወይም ደግሞ ጣጣጣ ብሎ የተቆላ አብሽ ሀገራችንን ቢሆን አብሮ ከጤፍ ጋር ይፈጫል። እዚህ ግን ያ እድሉ ከሌለ
እኛ ራሳችን እንደዛ አዘጋጅተን ማድረግ እንችላለን። ቤታችን ይሸታል እንጂ ካልተቻለ ደግሞ የተበጥብጦ የሚጠጣውን አብሽ ሞክሬያለሁ ጨምሬ ነኝ ሳይቆላ ምንም ያመጣው ነገር የለም። ይመራል የሚል ጥያቄ ምናልባት ባይምሯችሁ ከመጣ አይመርም፣ አለማብዛት ብቻ ነው ነው ሞክሬዋለሁ። ስለዚህ እንጀራውን እንዲለሰልስ ሊረዳው ይችላል ማለት ነው ያብሹ ዱቄት። እና አሁን እናቀጥናለን። ስናቀጥን በቀዝቃዛ ውሃ ነው ማቀጥነው ነው። ሲያ እንደዚህ እንዳይዝረከረክብን አሁን ሽት እናደርገዋለን። ማሸት ይወዳል። ብሌንደርም ካላችሁ በዛ ማድረግ ይቻላል፣ አይጠላም። ሃንድ ብሌንደር ወይም ደግሞ ያላችሁ። እኔ ግን እንደዛ አላረግም። ራሱ ብሌንድ ማድረግ ያለሰልሳል ነው የሚባለው። እንደውም ኮሜንት ላይ የደረቀ አስቸግሮኛል የሚል አንድ እህት የጻፈችውን አይቻለሁ። አንድ አብሲቱን ማብዛት፣ ሁለተኛ ይሄ ብሌንድ ማድረጉም ቆንጆ ነው። በዛ እየሞከራችሁ አሻሽሉት። ለመድገም ያህል አብሹም ቆንጆ ነው። መጠኑን ግን በትንሹ ጀምራችሁ ጨመር እያደረጋችሁ ማስተካከል ይቻላል ማለት ነው። እሺ ታሉት ጊዜ ወስዳችሁ ቆንጆ ነው የሚሆነው። ማሸት ራሱ እኮ ያለሰልሳል ይባላል። እኛ ሀገራችን ሁሉ ነገር ታሽቶ ነው ውበት ይኖራል ነው የሚባለው። ከዛ የሚባለውን ብቻ ሳይሆን ደግሞ አሽተንም ሰርተንም ስናይ በመናየው ለውጥ እኮ ጥሩ ነው የሚል መልስ እናገኛለን ማለት ነው። በይባላል ብቻ የምንሰራው ነገር የምናምነው ነገር ሊኖር አይችልም። የተሻለም እናደርገዋለን እኛ። ቢቀጥንም ምንም ችግር የለም። በኋላ ወይም ነገ በስድስተኛው ቀን አጥሎ ስለምናገኘው ጥላውን አጥለን ነው ሊጡን አስተካክለን የምንጋግረውና እንደውም መቅጠኑ ነው ጥሩ። ምናልባት እንኳን ከወፈረብን በምን እናስተካክለዋለን? ምናልባት ወፍሮ የሚያስቸግር ከሆነና ተሳስታችሁ አቅጥናችሁት ከሆነ ጊዜ መስጠት ሊያስፈልግ ነው ማለት ነው። ወይም ያዳር ጊዜ ወይም 7-8 ሰዓት እንደዛ መሞከር ሊጡ ተበላሸ ተብሎ እንዳይደፋ ማለት ነው። ምን ማለት ነው? ወዲያው ውሃ ሲጨምሩበት እንጀራው ላያምር ይችላል። ምናልባት አብሮ እንደገና ሲወካ ሊያምር ይችላል። ይሄ ወፍራም ነው። ጨምራለሁ። ይበቃል። አሁን ይሄንን ነገር እንግዲህ አሁን ስለመሸነው ነገር ያልኩት እስከ 8 ሰዓት አቆይተን ጧት ለምሳሌ አብስጥላችሁ ከሆነ 8 ሰዓት ጀምሮ እስከ 12 ሰዓትም 11 የሚቆይ ችግር የለውም። ከዛ በፊት ሲሆን እኔ ሞክሬዋለሁኝ። ባለፈው ባቀጠንኩ በሶስተኛው ሰዓት ላይ ጋግሬው እንጀራው አላማረኝም። ስለዚህ ከ8 ሰዓት ጀምሮ መጋገር ይቻላል ማለት ነው አብስጥላችሁ። ይሄ አሁን ይቀመጥ። ከ8 ሰዓት በኋላ 10 ምን 11 8 በዛን ሰዓት እንጋግራለን። እንገናኛለን በዛ ሰዓት ማለት ነው። አሁን ይሄንን ክድና አረግና ቦታው በደንብ ሽፍንፍን አድርጌ አስቀምጣለሁ እና እንገናኛለን ማለት ነው። መጋገር ስንጀምር ደህና ቆዩ። ተመልካቾቼ እንደምን አደራችሁ? ትናንትና
2 እጅ ጤፍ ዱቄትና 1 እጅ ገብስ አንድ ላይ ለመጋገር አብሲት ጥዬ ነበረ። ዛሬ ደግሞ እንጀራውን እንጋግራለን ማለት ነው። ከመጋገራችን በፊት እንግዲህ እንደተለመደው እናዘጋጀዋለን ለመጋገር እንዲመቸን አድርገን ማለት ነው። ይሄ ያስቀመጥነው አብሲት ነው የተረፈ። ምናልባት እንጀራው ከደረቀብን ጨምረን እንሞክረዋለን ብዬ ነው ያስቀረሁት። አሁን ይሄንን እናስቀምጣለን ማለት ነው። ምክንያቱም እንጀራውን አይተን ነው፣ ካልሆነ አንጨምርም። ትናንት አብሲት ጥዬ ያስቀመጥኩት ሊጥ ይሄን መስሎ አድሯል። ይሄንን መስሏል ማለት ነው። አሁን እጄን ታጥቤያለሁ። ይሄ ከላይ ያለው ንጹህ ነው ብያቸዋለሁ፣ ግን መጥፎ መስሎ ከታየ እዚህ ተናረጋለን ማለት ነው። ከዛ በኋላ ለማጥለል እንዲመቸኝ እዚህ ላይ አደርግና ጥላውን ስለምንጠቀምበት በቃ አጠላለሁ ማለት ነው። ከዛ በፊት አሁንም አጠለዋለሁ። ምክንያቱም ቀጠነው ወፈር አልልም፣ በዚህ በጥላው ማስተካከል ስለሚችል ማለት ነው። እሺ አሁን ይሄ እዚህ ጋር ይቀመጣል። ይሄንን እንዲመቸኝ እዚህ አረግና አቀጥነዋለሁ ማለት ነው። ለእንጀራነት እንዲመቸኝ አድርጌ አቀጥነዋለሁ። እንደኔ ወፍራም እንጀራ የሚወድ ሊጡን ወፈር ያደርጋል። ቀጭን እንጀራ የሚወድ ደግሞ ሊጡን ቀጠን ያደርጋል ማለት ነው። ስለዚህ አድርጌ አቀጥነዋለሁ። አብሲት ከጣልኩ 12 ሰዓት ሆኖታል። 12 ሰዓት ሆኖታል። ምናልባት ለመድገም ያህል ከ8 እስከ 12 ከተቀጠነ በኋላ ቢጋገር ጥሩ ነው ብያለሁ። ከዛ በኋላ አልመች ብሏችሁ ከቆያችሁ ፍሪጅ ውስጥ ማቆየት ይቻላል ማለት ነው። እና ይሄን ያስጨምረኛል። ለኔ ይበቃዋል። እዚህ አረግና ይሄ የልጤ መቅጃ ነው። እዚህ ሊጡን እቀዳለሁ። እንዲህ ካስቀመጥኩ በኋላ ምጣዱን አሰማዋለሁ። ባለፈው በፊት እያሰማሁኝ ሊጡን ከመጀመሪያ በፊት ወይም ከማስተካከል በፊት እያሰማሁ ምጣዱ ቀድሞ ስለሚሰማብኝ አሁን ግን ይሄን ካስተካከልኩ በኋላ አሰማለሁ ማለት ነው። ሲሰማ እናያለን። እሺ አሁን ምጣዱ ሰምቷል። እንደዚህም ሳይ ይሄ ያቃጥላል። ስለዚህ ለመስማቱ ምልክት ነው ማለት ነው። ሌላው በዚህ ውሃ እንደዚህ ያደርገዋል እና እንግዲህ እንጀራችንን እናሰፋለን ማለት ነው። እዚህ ላይ ልነግራችሁ የምፈልገው ምንድነው፣ እንጀራ በሊጥ እጅና ውሃ በነካ እጅ አይነካም። ምክንያቱም ቶሎ ሊሻግትብን ይችላል። እጃችንን በተሻለ መጠን ንጹህና ደረቅ ማድረግ አለብን ማለት ነው።
እሺ አሁን እንጀራውን እናያለን። እስቲ ምን ይመስላል? ከላይ ብቻ አይደለም እንደገና ከስርም መለስለሱንም እናያለን ማለት ነው። አሁን ከላይ እንግዲህ ይሄ ነው፣ ቆንጆ ነው። ከስርም ቆንጆ ነው። እንግዲህ ምጣዱ እስከ 450 መጋገር ይቻላል። የኔ 265 በደንብ ይሰማል ማለት ነው። ሁልጊዜ 265 አንድ አይነት ይሆናል ማለት አይደለም። እንደ ኤሌክትሪኩ ኃይል ነው የሚቀንሰው። ስለዚህ አሁን ይኸውላችሁ ያ ያስቀረሁት አብሲት ቢጨመር ችግር የለውም፣ ምክንያቱም ይደረቅ ብሏል። ደግሞ ለዚህ ልጥ የጨመርኩትን አብሲት አይታችኋል እና አብሲት ይወዳል ማለት ነው። አብሲት ካነሰው እንጀራው ሊደርቅብን ይችላል። ስለዚህ ያ የቀረንን አብሲት እንጨምረዋለን። ስንጨምረው ምናልባት ሊጡ ላይ ዋናው ሊጥ ላይ አንጨምርም። እስኪ የሚያመጣውን ለውጥ ለማየት ማለት ነው። ከላይ አብሲት ሲጨመርና አብሮ ሊጡና አብሲቱ ሲቆይ ምን ይመስላል ለሚለው ለማየት ምናልባት ከተቀየረ እንዲያረግና እናያለን ማለት ነው። ከቆየ ምንም አይሆንም ሊጡና አብሲቱ ማለት ነው። ምናልባት አሁን ባሁኑ ከሆነ እንጀራውን ያበላሸው ይሆን ወይ ጥሩ ይሆን? እስቲ እንዴ። ምክንያቱም አብሲት እንዴት ታስቀሩና ካነሰ ታስተካክላላችሁ ማለት ነው። አሁን እኔ እየሰራሁኝ የዚህ እንጀራ ከዚህኛው የሚለይ ከሆነ እናየዋለን ማለት ነው። በደንብ እናዋህዳለን እንጂ ከላይ ስለጨመርኩበት አሁን ባሁን ነው እንጂ ወዲያው ጭምር አድርጋችሁ ትንሽ ማቆየት ምንም ችግር የለውም። እና ለአሁኑም ከሆነ ልክ እኔ እንዳረኩት አድርጋችሁ ትጋግራላችሁ ማለት ነው። እንጀራው ሲደርቅ አወፍሩታል። በጣም ወፍራም እንጀራ ነው የሚሆነው። እሺ ነው እንጂ ማቅጠን እችል ነበር ማለት ነው። በዛኛው ያላቅጠን ስል ደግሞ ይሄኛው ሊያርብኝ ይችላል። ወይም እሳት ሲበዛበት ቶሎ ካልተከፈተም ይደርቃል እንጀራ። አንዱ እንደውም ማድረቂያ መንገዱ ያ ነው። ቶሎ ቶሎ መከፈት አለበት። እስቲ ነው የሊጡ መወፈር ምንም ችግር የለም ስለሚስተካከል ማቅጠን ነው ሊጡ። እስቲ እንዴት እንደመሰለ ነው። ይሄው ከዚህ ጋራ ስናይ ትንሽ ለውጥ አለው። ስለዚህ ለስላሴው ራሱ ይለያል፣ ይለሰልሳል ማለት ነው። ይሄ ማለት ምን ማለት ነው? አብሲት ይወዳል፣ አብሲት ይወዳል ማለት ነው። ስለዚህ አሁን እኔ ይሄንን አልጋግረውም። ይሄኛውን እንጀራ ይሄ እንጀራ ማለት ይሄ ሊጥ ነው። አሁኑኑ አብሲቱንና ሊጡን የቀላቀልኩት ደረቅ ብሎብኛል ብዬ። ስለዚህ ምንድነው ማድረግ ያለባችሁ እናንተ አብሲቱን ትጨምሩና ማቆየት ነው። ምክንያቱም መብላላት አለበት፣ ሁለቱ ይገናኝ። ኩፍ ሲል እኮ ይገናኛል። ሌላው ግን አብሲት ምን ያህል እንደሚወድ እንድትረዱ ጭምር ነው እንደዚህ ያደረኩት ማለት ነው። አብሲትም ከተረፋችሁ አስቀምጣችሁ ማስተካከል እንደሚቻል ለነግራችሁ ነው። ዞሮ ዞሮ ግን ይሄ ወዲያው አብሲቱና ሊጡ ስለማይገናኝ ቶሎ ነው ትንሽ እንጀራው ላይ ለውጥ ያመጣ
የበለጠ እንደዛኛው ለማድረግ ነው እንጂ አሁን እንደ በፊቱ ከሆነ ይሄኛው ቆንጆ ነው እንጀራው ማለት ነውና ምክንያቱም ለበለጠ ነው እኛ የምንጥረው። ይሄንን አሁን እኔ አልጋግረው አቆየዋለሁ ማለት ነው። ስለዚህ ያኔ መሰለ እንጀራ ጋግሬ ይሄንን ትንሽ ለውጥ ያለ አልጋግረው ወደ ደህናው ሊጥ እሄዳለሁ ማለት ነው። ስለዚህ ቀድቼዋለሁ፣ አዙረዋለሁ። አሁን የመጨረሻ እንጀራዬን አዞራለሁ ማለት ነው። እና ሳልነግራችሁ ማላልፈው ምንድነው የዚህ የምጣዱ ሙቀት ጉዳይ። እኔ በ265 ነው እንደ ኤሌክትሪክ ሙቀቴ። እናንተ ደግሞ በመሀልም የጋገራችሁ ሊቀዘቅዝ ይችላል። ስለዚህ እየጨመራችሁ ማስተካከል ነው ማለት ነው። እና አሁን ይሄ የቀረኝ ሊጥ አለ ትንሽ፣ እሱ ለእርሾ ይሆነኛል ማለት ነው። እሺ ይሄን ይመስላል። አሁን ይሄ ቀርቶኛል፣ ይሄኛው ይቀረኛል። ምንድነው ማረገው? ቅድም አዲስ ወይም ያደረውን አብሲት ያቀላቀልኩት ሊጥ አለ እዚህ ጋር ትንሽ አቆይቼ ሊጡና አብሲቱ እስከሚዋሃድ ጊዜ ሰጥቼ ጋግረዋለሁ። ለኮሳ አድርጌ መጋገር ነው፣ ችግር የለም። ስለዚህ ይሄኛው እንዲህ አረግና አቆየዋለሁ ማለት ነው። በኋላ ጋግረዋለሁ። ይሄን ቃይና አጣጥባለሁ። ይሄን ከጋገርኩኝ በኋላ ከዚህ ትንሽ አስቀርና ለእርሾነት ክዳን ባለው ዕቃ አደርግና ፍሪጅ ውስጥ አስቀምጣለሁ ማለት ነው። አሁን መቦካት ካስፈለገ ደግሞ በራሱ በዚህ በማውቂያው እርሾ አስቀርቼ አቦካለሁ ለሚቀጥለው ጊዜ ማለት ነው። እንግዲህ የዛሬው እንጀራ አገጋገር የጤፍ እንጀራና የገብስ እንጀራ አገጋገር እዚህ ላይ ነው የሚያበቃው። ሌላው የገብሱ መጠን ከፈለጋችሁ መጨመር ትችላላችሁ። እኔ 2 እጅ ጤፍ 1 እጅ ገብስ ነው ያደረኩት። እናንተ እኩል በኩል ማድረጋችሁ መሞከር ትችላላችሁ። እኔ ሁሉንም ሞክሬያለሁ። ይሄኛው በጣም ቆንጆ ስለሆነ ነው። እና እንግዲህ በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ ተመልካቾቼ። አመሰግናለሁ። ደህና ቆዩ።